ሰላም ሰላም ውድ የኤርሚ-learning ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት የአይኤስ ቱን አካውንቲንግ ፖሊሲ ኤስቲሜት ኤንድ ኤረር የሚለውን ስታንዳርድ ሁለተኛው ክፍል ነው ይዤላችሁ የመጣሁት። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ኦኬ ባለፈው ቪዲዮ እንግዲህ በፓርት 1 ስለ አካውንቲንግ ፖሊሲ ቼንጅ አውርተን ነበረ። እንዴት ነው አካውንቲንግ ትሪት የምናደርገው፣ ምን ማለት ነው አካውንቲንግ ፖሊሲ፣ መቼ ነው ተቀየረ የምንለው የሚለውን ነገር አይተናል። ዛሬ ደግሞ የምናየው የአይኤስ ቱን ሁለተኛው ክፍል ደግሞ አካውንቲንግ ኤስቲሜሽን ወይም አካውንቲንግ ኤስቲሜት የምንለው። ስለዚህ አካውንቲንግ ኤስቲሜት ስንል ለምን ያስፈልጋል የሚለውን ያለን። when an item of financial statement cannot be measured precisely it can only be estimated. አንዳንድ ጊዜ ፋይናንሻል ስቴትመንት ላይ ፕሬዘንት የሚደረጉ አይተሞችን በትክክል ሜጀር ማድረግ ስለማንችል ምን እናደርጋለን? ኤስቲሜት እናደርጋለን። ለምሳሌ ዩስፉል ላይፍ ኦፍ አሴትን፣ ለምሳሌ አንኮሌክተብል አማውንትን፣ ለምሳሌ ዋራንቲን all these things are ምን የሚደረጉት? ኤስቲሜትድ ነው የሚደረጉት። ለምን? there is uncertainties inherent in the business and where judgments are involved in based on information that are bestly reflected the condition and the circumstance that existed at the reporting date. ስለዚህ uncertainty of inherent in the business ስላለ ፊርሞች ፋይናንሻል ስቴትመንት ላይ የሚያስቀምጧቸውን አይተሞች precisely measure ማድረግ ስለማይችሉ based on professional judgment ሪፖርቲንግ ዴቱ በተዘጋጀበት ጊዜ ባለ ዕውቀትና ባለ ኮንዲሽን ባለ ኢንፎርሜሽን ምን ይደረጋል ማለት ኤስቲሜት ይደረጋል። by its nature estimates are subjective. ለምሳሌ አንድ ድርጅት ላይ ተመሳሳይ መኪና የሱር ላይፍ 10 ዓመት ሊሆን ይችላል፣ አንድ ድርጅት ላይ 5 ዓመት ሊሆን ይችላል። ስለዚህ subjective ስለሆነ may require frequently revision in the future ማለት ነው። በወደፊት ጊዜያት በቀላሉ ምን ሊል ይችላል? ሊለዋወጥና ሊቀያየር ይችላል። ስለዚህ change in accounting estimate የምንለው is a change either some amount of asset or a liability or a pattern of its composition in both current and future reporting period that result from a change in circumstance in which the estimate was made ወይም based ማለት ነው። ስለዚህ estimate ስናደርግ በነበረን ዕውቀት አለ፣ የነበረን ኢንፎርሜሽን አለ፣ የነበረን አንደርስታንዲንግ ፕሮፌሽናል ጀጅመንታችን አለ። ዜን ያ ሲለወጥ፣ ያ ዕውቀታችን ሲለወጥ፣ ያ ኢንፎርሜሽናችን ሲለወጥ ወይ ሞር ኤክስፒሪየንስ እንደሆነ ወይም ደግሞ አዲስ ቴክኖሎጂ ሲመጣ ኤስቲሜሽናችንን ምን እናደርጋለን ማለት ነው? እንቀይራለን። በዚህ አቀየራችን አሴት ሪፖርቲንግ አማውንቱ ሊለወጥ ይችላል፣ የላያቢሊቲ ሪፖርቲንግ አማውንቱ፣ የዲፕሪሲዬሽን ኤክስፔንስ አማውንቱ ሊለዋወጥ ይችላል። ስለዚህ በፊት ኤስቲሜት ስናደርገው ከነበረን ኮንዲሽን ኤንድ ሰርከምስታንስ ወጥተን አዲስ ኢንፎርሜሽን፣ አዲስ ልምድ፣ አዲስ ዕውቀት ስናገኝ ኤስቲሜሽናችንን ልንቀይር እንችላለን ማለት ነው። ስለዚህ if this change resulted from some error ነገር ግን ይሄ ቼንጅ የተፈጠረው resulted from some error ከሆነና such as incorrect calculation or wrong application of accounting policy ከሆነ እንደ accounting estimate change አይቆጠርም። ኤረር ነው እንጂ ይሄ አካውንቲንግ ኤስቲሜት ቼንጅ አለ ነው። ለምሳሌ ማቴማቲካል ካልኩሌሽን ኤረር ሰርተን እሱን ለማስተካከል የሆነ ነገር ቼንጅ ብናደርግ ወይም ደግሞ ሮንግ አፕሊኬሽንስ ኦፍ አካውንቲንግ ፖሊሲ ካሽ ቤዝ መጠቀም ያለብን አክሩዋል ቤዝ ብንጠቀም ይሄ እንደምን አይቆጠርምና ለማስተካከል ብንሄድ ይሄ እንደ አካውንቲንግ ኤስቲሜት ቼንጅ አይቆጠርም። just like ኤረር ነው የምንቆጥረው ማለት ነው። ኦኬ ለምሳሌ አካውንቲንግ ፖሊሲ ቼንጅ የምንላቸው ወይም አካውንቲንግ ኤስቲሜት የምንለው ዲፕሪሲዬሽን ሬት ኤንድ ዩስፉል ላይፍ ኦፍ አሴት ኢት ካን ቢ ቼንጅድ ኤስቲሜሽን ቼንጅ እንለዋለን ማለት። ፕሮቪዥን ፎር ዋራንቲ ሪፔር ለዋራንቲ ብለን የምንይዘው ፕሮቪዥን it may be changed based on our information, based on our experience and based on our professional judgment. Impairments of non-current asset and those impairment of financial asset and financial liability are no pattern of economic benefit expected to be received from a current non-current assets or let me say depreciation lemma depreciation the straight line method ነበር የምንጠቀመው። ዜን በስትሬት ላይን ሆኖ ወደ ደብል ዲክላይን ከሄድን አካውንቲንግ ፖሊሲ ነው። ነገር ግን ኤስቲሜትድ ዩስፉል ላይፍ የምንለው አመቱን ብንቀያየረው ለምሳሌ 5 ዓመት ነበር ያለው ወደ 6 ዓመት ብናሳድገው ግን አካውንቲንግ ኤስቲሜት ቼንጅ ነው። ሳልቫጅ ቫልዩን ብንቀይር ምንም ዜሮ ብለን ነበር አይ ዜሮ ሳይሆን 5000 መሆን አለበት ብንል ይሄ አካውንቲንግ ኤስቲሜት ቼንጅ ነው። ኢምፔርመንትስ ኦፍ ሪሲቨብል ቅድም እንዳለው ባድ ዴት ፎር ፕሮቪዥን የማይሰበሰቡ አማውንቶች
አንኮሌክተብል አማውንትን ኤስቲሜት እናደርጋለን ለሱም ፕሮቪዥን እንይዛለን ይሄንን ፕሮቪዥንም ታይም ቱ ታይም ምን ልናደርገው እንችላለን ማለት ነው ልንቀይረው እንችላለን እዚህ ጋር የተዘረዘሩትና ሌሎችም በሙሉ በአካውንቲንግ ፕሪሳይዝሊ ሜጀር ሊደረጉ ስለማይችሉ በኤስቲሜሽን ነው የሚሰሩት ስለዚህ ኤስቲሜሽናቸው ሲቀየር አካውንቲንግ ኤስቲሜት ቼንጅ ተፈጠረ እንላለን ማለት ኦኬ ቼንጅ ኢን አካውንቲንግ ኤስቲሜትን እንዴት ነው በአካውንቲንግ ትሪት የምናደርገው ስንል ፕሮስፔክቲቭሊ ነው ትሪት የምናደርገው the change በአካውንቲንግ ኤስቲሜት ምክንያት የሚፈጠረውን change current and future period adjustment ነው የምንሰራው ፕሮስፔክቲቭ የምንለው ለዚህ ነው አካውንቲንግ ፖሊሲ ግን ባለፈው ምንድነው ያለው ሪትሮስፔክቲቭ ነው ወደ ኋላ ሄደን ነው አጀስትመንት የምንሰራው የአካውንቲንግ ኤስቲሜት ቼንጅ ከሆነ ግን current and future period ወይም ፕሮስፔክቲቭ ቼንጅ ነው የምንሰራው ለምሳሌ current period ስንል የዘንድሮ አመት ባደብት ኤስቲሜት አይሰበስብም ያለው 1000 ከሆነ በአመቱ መጨረሻ ግን ኤስቲሜሽናችን ከቀየረን እዛው አመት ላይ እናስተካክሏለን አለቀ ነገር ግን sometimes the accounting estimate it may be affect the current period on the future period ለምሳሌ ዲፕሪሲዬሽን ከሆነ ለ5 አመት ብለን አቅደን እኛ ሶስተኛው አመት ላይ ከሆነ የኤስቲሜሽናችንን የምንቀይረው estimated useful lifeአችን ሊሆን ይችላል salvage valueአችንን የምንቀይረው ሶስተኛው አመት ላይ ከሆነ ይሄ change affect የሚያደርገው ሶስተኛውንና ከዛ በኋላ ያሉትን አመታት አራተኛውን አምስተኛውን አመታት ነው ስለዚህ accounting estimate it may be affect on the current period only or it may be affect both current and the future period ለዚህ ነው which is prospective የምንለው ማለት ነው so prospective ስንል means a comparative and equity not restated or we can say that financial statement in the previous reporting period not restated ወደ ኋላ ሄደን ከዚህ በፊት የተዘጋጁትን ፋይናንሻል ስቴትመንቶች ምን አናደርግም አናስተካክል ምን ነው የምናደርገው simply adjust calculation in the current and future period ማለት ስለዚህ prospective applications of change in estimate prevented frequently revision in period comparative figure which may cause unnecessary complication in respect of financial statement balance ምን ማለት ነው ለምንድነው retrospective ሄደን ማናስተካክለው አካውንቲንግ ኤስቲሜት ቼንጅ ከሆነ retrospective ሄደን ሳይሆን ማስተካከል ያለብን prospective ነው ለምንድነው አካውንቲንግ ኤስቲሜት በባህሪው ምን የሚለዋወጥ ነው አዲስ ኢንፎርሜሽን አዲስ ልምድ አዲስ ዕውቀት ስናገኝ በየጊዜው እንቀያይረዋል ስለዚህ በቀያይርነው ቁጥር ወደ ኋላ ሄደን previous period የነበሩትን comparative figure ልንነካካ ልንለዋውጥ ነው ይሄ ደግሞ more complication ይፈጥራል more usersዎቻችንን confused ያደርጋል ማለት ስለዚህ prospective application መጠቀማችን ይሄንን prevent ያደርግልናል ማለት ወደ ኋላ ሄደን የሚፈጠረውን unnecessary የሆነ complicationን prevent ለማድረግ ስንል ነው ወደፊት ብቻ የምናስተካክለው and when it is hard to ለምሳሌ አንዳንድ ምን ይፈጠራል accounting policy ነው ወይስ accounting estimate change ነው የምንላቸው circumstances ሊፈጠሩ ይችላል ስለዚህ በዚህ ጊዜ ወዴት ነው መሄድ ያለብን when it is hard to differentiate between a change in accounting policy and a change in accounting estimate the change is accounted for prospectively as an estimate ማለት ስለዚህ አንዳንድ ጊዜ ይፈጠራሉ እነዚህ አይነት ኬዞች accounting policy የተቀየረ ወይስ estimation የተቀየረው ስለዚህ በእንደዚህ አይነት ዲሌማ በሆነ ሲቹዌሽን ስታንዳርዱ የሚለው ምንድነው ወደ እንደ change እንደ accounting estimate change ቆጥረ ነው prospectively ነው መስራት ያለብን ማለት okay ለምሳሌ እስቲ ይሄንን ኤግዛምፕል እኒ ABC Limited Company has a depreciated a machine over its expected useful life of 5 years ስለዚህ ለ5 አመት depreciate ለማድረግ አስቧል ወይም depreciate ያደረገ ነበር no residual value ምንም አይነት residual value የለውም expected at the end of useful life ማለት the cost of the machine የተገዛው ምን ያክል ነበር 100,000 ነው ስለዚህ 100,000 ከተገዛና ምንም አይነት estimated useful life ከሌለው ምንም አይነት salvage value ከሌለው እንደ 5 አመት depreciate የሚያደርግ ከሆነ 100,000 ለ5 እናካፍል annual depreciation charge ምን ያክል ይሆናል ማለት ነው በየአመቱ depreciate ሲያደርግ የነበረው ምን ያክል ነው 20,000 depreciate ሲያደርግ ነበር ነገር ግን 3 year later ይላል ወይም ደግሞ ከ3 አመት በኋላ remaining useful life of the machine was estimated to be only 1 year ስለዚህ 3 አመት ተጠቅመንበት ስናይ ይህ አሴት ከዚህ በኋላ 2 አመት ተጨማሪ የሚያገለግላል መሰለን በጣም ደክሞ ሊሆን ይችላል በተለያየ ሪዝን ሊሆን ይችላል ስለዚህ ምን አለን ነው 5 አመት ሳይሆን አጠቃላይ ይሄ አሴት የሚያገለግለን 4 አመት ነው ስለዚህ 3 አመት ተጠቅመናል ስለዚህ ከዚህ በኋላ 2 አመት ሳይሆን የሚቀረን only 1 year ነው የሚቀረን ብለን
ኢስቲሜት አደረግን ስለዚህ አካውንቲንግ ኢስቲሜሽናችን ተቀየረ ማለት ከ5 ዓመት ወደ 4 ዓመት መጣ ነገር ግን ይህ ሶስተኛው ዓመት ላይ ቢሆንም ይህ ኢስቲሜሽን የተቀየረው before third year depreciation expense determined የሶስተኛው ዓመት መጨረሻ ላይ ዲፕሪሲዬሽኑን ካልኩሌት ሳናረግ ነው ይሄንን የአካውንቲንግ ኢስቲሜት ቼንጅ ያደረግነው ቀደም ምን ብለናል አካውንቲንግ ኢስቲሜት ቼንጅ ከሆነ ከረንት and future-ን affect ሊያደርግ ይችላል ስለዚህ የዲፕሪሲዬሽን ኤክስፔንስ ቼንጃችን የሚጀምረው ከሶስተኛው ዓመት መጨረሻ ነው ማለት ምክንያቱም ይህ አካውንቲንግ ኢስቲሜት ቼንጅ የተፈጠረው ምንም እንኳን ሶስተኛው ዓመት ላይ ቢሆንም ከዲፕሪሲዬሽን የሶስተኛው ዓመት ዲፕሪሲዬሽን ዲተርማይን ሳናረግ ስለሆነ አካውንቲንግ ኢስቲሜሽኑን የቀየርነው current and future period ነው adjust የምናደርገው ማለት then ABC should account for a change in estimate prospectively by allocating the net carrying amount of the asset over its remaining useful life ትክክል ነው then no adjustment for period ያለፉት ዓመታት የነበረውን ግን ምን አናደርግም affect አናደርግም simply current and future የተፈጠረውን change ብቻ ነው የምናሳየው ስለዚህ ይሄንን ለማድረግ ምንና ስለዚህ የሶስተኛው ዓመት ዲፕሪሲዬሽን አልተሰራም ሳይሰራ ነው ኢስቲሜሽን የቀየረው ስለዚህ ከሶስተኛው ዓመት በፊት የነበሩ 2 ዓመታት ምን ያክል ዲፕሪሲዬት አደረገ በአመት 20,000 ከሆነ ለ2 ዓመት ዲፕሪሲዬት አድርጓል የመጀመሪያው yearና ሁለተኛው አጠቃላይ 40,000 ዲፕሪሲዬት አድርጓል ስለዚህ accumulated depreciation for 2 year ለ2 ዓመታት ስንት ነበረ 40,000 ነው ስለዚህ book value ለማግኘት cost minus accumulated depreciation ነው የምናደርገው 100,000 ነበር 40,000 ስንቀንስ ዲፕሪሺየት ያላረገው book value at the end of year 3 ማለት ሶስተኛው ዓመት መጨረሻ ላይ ኤስቲሜሽናችንን ልንቀይር ስንል የአሴቱ book value 60,000 ነበር then በአዲሱ ኤስቲሜሽናችን ምንም salvage value የለንም ስለዚህ ከ60,000 ላይ 0 ስንቀንስ 60,000 depreciable ኮስታችን ነው then ሶስተኛው ዓመት ላይ ነው ያለነው ስለዚህ ዲፕሪሺየት ካልኩሌት የምናደርገው የሶስተኛውንና የቀጣዩ የአራተኛውን ዓመት ነው ምክንያቱም አሴቱ ከዚህ በኋላ ሶስተኛው ዓመትን ከተጠቀምን በኋላ አራተኛ ዓመት አንድ ዓመት ብቻ ነው የሚቀረው ስለዚህ ዲፕሪሺየት ካልኩሌት ያደረግንለት የሶስተኛውን ዓመትና የአራተኛውን ዓመት ነው ስለዚህ ሪሜኒንግ ዩስፉል ላይፍ ስንት አለ ማለት ነው 2 አለ ዜን ዲፕሪሲዬሽን ኤክስፔንሱ ምን ያክል ይሆናል ማለት ነው 30,000 ይሆናል ሶስተኛው ዓመትና አራተኛው ዓመት ላይ 30,000 በየዓመቱ ዲፕሪሺየት አድርጓል ይሄ አሴት አንደኛው ዓመትና ሁለተኛው ዓመት ላይ ደግሞ 20,000 ዲፕሪሺየት አድርጓል ማለት ነው ስለዚህ እዚህ ጋር ጥንቃቄ ማድረግ ያለብን የአካውንቲንግ ኢስቲሜሽን ቼንጅ የተፈጠረው መቼ ነው ለምሳሌ የአካውንቲንግ ኢስቲሜት ቼንጅ የተፈጠረው አራተኛው ዓመት መጀመሪያ ላይ ቢሆንስ አራተኛው ዓመት ላይ መጀመሪያ ቢሆን 3 ዓመት ለ20,000 ዲፕሪሺየት ያደርግ በ20,000 ዲፕሪሺየት ያደርግና አራተኛው ዓመትን ብቻ ነበር አፌክት የሚያደርገው ነገር ግን በዚህ ኬዝ የአካውንቲንግ ኢስቲሜሽኑ ቼንጅ የሆነው ሶስተኛው ዓመት መጨረሻ ነገር ግን ዲፕሪሺየት ለሶስተኛው ዓመት ዲፕሪሲዬሽን ኤክስፔንስ አንሰራ ነው ስለዚህ ኢፌክቱ ሶስተኛው ዓመትና አራተኛው ዓመት current and future period አፌክት ያደርጋል ማለት ነው ስለዚህ በዚህ ልክ ሪፖርት እናደርጋለን ማለት ነው ኦኬ next correction on period error ነው sometimes we may recognize or we may identify error which is occur on the period so this error it must be corrected አይደል ባለፉት ዓመታት ያዘጋጀናቸውን ፋይናንሻል ስቴትመንቶች ስናይ ኤረር ልናገኝ እንችላለን ወይም ደግሞ ልክ አጀስትመንት ኢንትሪ ምን መዘግብበት ፔሪድ አለ አይደል ልክ ቡኩም ከመዝጋታችን በፊት ያለፈውን ዓመት ስናይ there are some account error የተሰራባቸው ወይም አጀስትመንት የሚያስፈልጋቸው ነው ስለዚህ we should be correct that types of error so omission from or misstatement or the entity financial statement for one or more period arise from a failure to use or misuse or reliable information ለምሳሌ አንድ ቀደም እንዳለው በስተክክል ባለመተግበራችን ወይም ስንተገብር ኦሚሽን በመፍጠራችን ወይም ማቴማቲካል ኤረር በመስራታችን ምክንያት የሚፈጠሩት ነው ኤረር የምንላቸው ማለት so those was available when the financial statements for those period are authorized for issue or could reasonably expected to have obtained and taken into account in preparation and presentations of those financial statements ስለዚህ እነዚህን ኤረሮች financial statement already authorized for issue ከሆነ በኋላ ልናገኝ እንችላለን ወይም ደግሞ expected to have been obtained and taken into account
presentations of the financial statement እንደ adjustment entry financial statement authorized ሳይሆን ኤረሮቹን ምን ልናደርግ እንችላለን ልናገኝ እንችላለን ማለት ስለዚህ በሁለቱም ኬዝ adjustment እንሰራለን ቡኩ ከመዘጋቱ በፊት ካገኘ ነው በadjustment entry journal entry በመዝገብ ሪከርድ እናደርጋለን ነገር ግን financial statement were authorized for issue ከሆነ በኋላ ወይም ደግሞ ቡኩ closed ከሆነ በኋላ ደግሞ በሚቀጥለው አመት beginning retaining change-ን እናሳያለን ማለት ስለዚህ such error ለምሳሌ misappropriate accounting policy ነው ለምሳሌ accounting policy-ያችን የሚለው እቃ ስንሸጥ not recognize sale upon transferring goods and service ልክ goods and service-አችንን ትራንስፈር እንዳደረግን revenue recognize ማድረግ አለብን ነገር ግን ይሄንን ባንመዘግብ revenue ባንመዘግብ እንደ ኤረር ነው የምንቆጥረው ምክንያቱም we should be recognized revenue when we transfer goods and service based on accrual base of accounting ማለት ለምሳሌ fraud overstating revenue by issuing fake invoice before the reporting date ብዙ ጊዜ ይፈጠራል እንደዚህ ልክ reporting date ሲደረግ revenue በጣም ከፍ ለማድረግ የፎልስ ደረሰኞች የፎልስ ሽያጮች ይፈጠራሉ ስለዚህ እነዚህንም እንደ ኤረር ቆጥረን ወደ ኋላ ሄደን ማስተካከል አለብን ማለት then misunderstanding and misinterpreting of facts የምንረዳበት ለምሳሌ failure to notice information at the time of preparations of financial statement ለምሳሌ አንድ ሰው እንደማይከፍል ያወቅና account receivable በቃ እንደማይሰበሰብ ያወቀ financial statement ላይ ግን still present የምናደርገው ከሆነ misunderstanding or misinterpretations of the fact ተፈጥሯል we should be right of that receivable ማለት ምክንያቱም already announced insolvency before authorization of financial statement ስለዚህ financial statement authorize ከመሆኑ በፊት solvency already ምን ተብሏል issue ተደርጓል ምክንያቱም እንደማይሰበሰቡ ሪታው ስለዚህ ይህ financial statement ውስጥ መካተት ያለበት ካላካተት ነው ማስተካከል አለበት ሌላኛው arithmetic and mathematical error ልንሰራ እንችል የድምር የቁጥር የዴቢት ክሬዲት አማውንታችን ሊሆን ይችላል የክላሲፊኬሽን ኤረር ሊሆን ይችላል ብዙ አይነት ስህተት ልንሰራ እንችላለን and oversights ምንለው ደግሞ omissions of transaction or event from a financial statement ስለዚህ financial statementዎቻችን ላይ የተለያዩ ትራንዛክሽኖችን ሳናካትት ወይ የተለያዩ ኢቨንቶችን እዛው ሳናካትት ከሆነ እነዚህ period ኤረር እንላቸዋለን we should be corrected ማለት we should be correct ማድረግ አለብን ነገር ግን ቅድም እንዳልኳችሁ ነው ከአካውንቲንግ ፖሊሲ ጋር አካውንቲንግ ፖሊሲውን በስህተት መተግበር የአካውንቲንግ ኤስቲሜቱን በስህተት መተግበር ኤረር ነው እንጂ የአካውንቲንግ ፖሊሲ ቼንጅ አይደለም ዘን እንዴት ነው በአካውንቲንግ ትሪት የምናደርገው ኤረር period ኤረር ማቴሪያል ከሆነ we should be retrospective adjustment ወደ ኋላ ሄደን ያለፉት አመታት ፋይናንሻል ስቴትመንት ላይ የሰራነው ስህተት ማስተካከል አለብን but if the error is immaterial amount to the decision influence decision affect ማያረግ ከሆነ not material ከሆነ ግን current period ላይ ብቻ adjustment እንሰራለን ማለት ስለዚህ retrospective adjustment ስንሰራ ከዚህ በፊት እንዳየነው comparative statement የ2014 የ2015 የ2016 ብለን የሶስቱን አመት comparative አድርገን እንሰራለን ወይም ደግሞ የሶስቱን አመት ኢፌክት ምን እናደርጋለን በretain ending beginning opening balance ተጠቅመን በዛ adjustment ልንሰራ እንችላለን ማለት ስለዚህ accounting error discovered after the reporting date but before the authorizations of financial statement ከሆነ ምን መደረግ አለበት adjustment entry መመዝገብ አለበት ኤረሩ አይደንቲፋይ ያደረግነው financial statement authorized ከመሆኑ በፊት ከሆነ adjustment entry እንሰራና financial statement ወደ ኢፌክቱ እናስገባለን ነገር ግን after reporting date ከሆነ ግን IAS 10 ተጠቅመን IAS 10 የሚያወራው ምንድነው after reporting date እንዴት ትራንዛክሽኖችን እንመዘግባለን የሚል ነው ስለዚህ እሱን ተጠቅመን ኮሬክሽን መስራት አለብን ማለት then must be therefore be corrected in the current period to issuing of the financial statements ስለዚህ ከሪፖርቲንግ ዴት በኋላም ቢመጣ IAS 10 ተጠቅመን issuing date የምንለው አለ financial statemenቱ ከመታተሙ በፊት ምን እናስገባለን ማለት ነው ይሄንን ኤረር አድጀስትመንት እንሰራ ነገር ግን ኦሬዲ ታትሞ ዲስፓች ከተደረገ በኋላ ከሆነ ግን በሚቀጥለው አመት ቢጊኒንግ ባላንስ ሪቴኒንግ ላይ አፌክት እናደርጋለን ማለት ነው ለምሳሌ ABC ካምፓኒ 2006 እና 2005 ላይ ዳታ ተሰጥቶናል
ኖቲስ 2006 that 2006 ላይ ምንድነው ኖቲስ ያደረግነው 2005 ላይ had omitted recurred depreciation expense 2005 ላይ ያልተመዘገበ የ60 ብር የሚያክል depreciation expense አለ and it account before the corrections of error ስለዚህ ይሄ እዚህ ጋር የተሰጠን ኮሬክሽኑን አካውንት ከማረጋችን በፊት ነው ስለዚህ ይሄ የ2006 gross profit distribution cost administrative expense and net profit አጠቃላይ net income statement ነው የተሰጠን የ2005 ይሄ ደግሞ የ2006 ነው ይሄኛው ደግሞ የ2005 ነው ነገር ግን እዚህ ጋር ምን ረስተን 60 depreciation expense መኖር ነበረበት ስለዚህ 60 depreciation expense ቢኖር እኚህ ቁጥሮች ትክክል ይለወጡ ነበር ማለት እዚህ ጋር ያሉ ቁጥሮች ለምሳሌ 60 depreciation expense ቢኖር profit before operating 390 ይሆናል ዜን ከ390 ላይ 90 ስንቀንስ ኔት ፕሮፊቱ ስንት ይሆን ነበር 300 ይሆን ነበር ነገር ግን ኤረር በመኖሩ ምክንያት ፋይናንሻል ስቴትመንት በዚህ ኢፌክት አድርጎታል ስለዚህ ይሄንን ነው የምናየው ማለት ዜን ሪቴን ኢርኒንግም ተሰጥቶናል የ2006 ቢጊኒንግ ሪቴን ኢርኒንግ 450 ነው ኢንዲንጉ ደግሞ 690 ነው የ2005 ደግሞ 90 እና 450 ነው ስለዚህ ይሄ የ450 የ2005 ኢንዲንግ ለ2006 ቢጊኒንግ ይሆናል ስለዚህ የ2005 ቅድም ምን ተሳስተናል የ2005 ኔት ኢንካም ተሳስተናል እዚህ ጋር እንምጣና ቅድም እንዳለው ዲፕሪሲዬሽን እዚህ ጋር ቢኖር ኖሮ 60 ቢኖር ኖሮ ይሄኛው ስንት ይሆን ነበር 60 ስንቀንስበት 390 ይሆናል 390 ሆኖ ኢንካም ታክስ 90 ስንቀንስበት ፕሮፊቱ ምን ያክል ይሆን ነበር ኦንሊ 300 ይሆን ነበር ምን ማለት ነው የ2005 ኔት ፕሮፊት በ60 ኦቨርስቴትድ ሆኗል ማለት ዲፕሪሲዬሽኑ ባለመመዝገቡ ምክንያት ዲፕሪሲዬሽን ኤክስፔንስ ባለመመዝገባችን ምክንያት ትክክለኛው ኔት ፕሮፊት የ2005 300 መሆን የተገባው ፋይናንሻል ስቴትመንት ላይ ግን 360 ብለን ሪፖርት አድርገናል ኦኬ ኔት ኢንካም ኦቨርስቴትድ ሆነ ማለት ደግሞ የ2005 ሪቴን ኢርኒንግም ኦቨርስቴትድ ሆኗል ማለት ይሄ እዚህ ጋር የምናየው የ2005 ኢንዲንግ ሪቴን ኢርኒንግም ኦቨርስቴትድ ሆኗል ማለት በስንት በ60 ኦቨርስቴትድ ሆኗል ማለት ዜን ይሄ ኦቨርስቴትድ ሆነ ማለት ደግሞ የ2006 ቢጊኒንግ ሪቴን ኢርኒንግም በስንት ኦቨርስቴትድ ሆኗል ማለት ነው በ60 ኦቨርስቴትድ ሆኗል ማለት ስለዚህ ኢፌክቱ በዚህ ልክ ይያዛል ማለት ስለዚህ ለማስተካከል ምን ማድረግ እንችላለን የ2006 ላይ እንሄድና 2006 ላይ እንሄድና ይሄንን እንመዘግባለን ሪቴን ኢርኒንጉን በ60 እንቀንሰዋለን አኮሙሌት ዲፕሪሲዬሽንን በ60 እንመዘግባለን ምን ያደርግልናል ማለት ነው ይሄ የ2006ን ኦቨርስቴትድ የሆነችን 60 አማውንት ለመቀነስ ምክንያቱም ኢንካም ኔት ኢንካም ኦቨርስቴትድ ሆነ ማለት ሪቴን ኢርኒንግ ኦቨርስቴትድ ሆኗል ማለት ሪቴን ኢርኒንግ ኦቨርስቴትድ ከሆነ ደግሞ ለማስተካከል ሪቴን ኢርኒንግ ዴቢት እናደርጋለን ያልተመዘገበው አካውንት ዲፕሪሲዬሽን ስለሆነ በዚህ ልክ ክሬዲት አድርገን መዘግባለን ወይም ቅድም እንዳልነው ይሄው በዚህ ልክ ማስገባት እንችላለን የ2006 ቢጊኒንጉ 450 ነው ምንም አልነካ ነው ዜን አሁን ምን አደረገን ከ2006 ላይ ስንት ልንቀንስ ነው 60 ለምን የ2005 በመሳሳቱ ምክንያት የ2006ን በ60 ኦቨርስቴት ስላደረገብን ለመቀነስ 60 ስንቀንስ ከ2005 መምጣት የነበረበትን አማውንት ትክክለኛውን ሪስቴትድ አማውንታችን አገኘ ከ2005 መምጣት የነበረበት የኢንዲንግ ሪት የ2005 ኢንዲንግ ሆኖ የ2006 ቢጊኒንግ መሆን የነበረበት ስንት አማውንት ነው 360 ነው ዜን የ2006 ኔት ፕሮፊቱ 240 ነው ትክክለኛው ኢንዲንግ ሪቴን ኢርኒንግ የ2006 ስንት ነው ማለት ነው 630 ነው ምክንያቱም እዚህ ጋር ስንት ነበር 690 ይል ነበር ኢንዲንግ ሪቴን ነገር ግን ትክክለኛው አፍተር ኮሬክሽንስ ኦፍ ኤረር 630 ይሆናል ማለት ዜን እንዲህ ነበር ትክክለኛው ባይረሳ ኖሮ ወይም ደግሞ በኮምፓራቲቭ መንገድ ደግሞ ብናሳየው በዚህ ልክ እንሰራለን የ2006ን በዚህ በኩል የ2006ን ሪስቴትድ አማውንት ነው አሁን ኮምፓራቲቭ ነው የቀደሙ ቢጊኒንግ ባላንሱን ወደ ሪቴን ኢርኒንግ አስገብተን ዜን ይሄው ዲፕሪሲዬሽን እዚህ ጋር አስገብተናል ቀደም እንዳልኳችሁ ኔት ፕሮፊት ፍሮም ኦፕሬሽን 390 ሆነ ታክሱ 90 ነው ኔት ኢንካም ምን ያክል ሆነ ኔት ፕሮፊቱ 300 ሆነ ስለዚህ ኮምፓራቲቭ እንለዋለን በዚህ ኬስን ካቀረብነው ማለት የ2005 ንም የ2006 ንም ዜን ይሄው ቢጊኒንግ ሪቴን ኢርኒንጉ
የ2005 ነው ምንም አይነት አጀስትመንት የለም ከ2014 ወደ 2015 የመጣ ምንም የተሰጠ ነገር የለም ስለዚህ ራሱ 90 ይሆናል ኔት ኢንካሙ አዲሱ ካስተካከል ነው ዋላ ኔት ኢንካሙ 300 ነው ስለዚህ ኢንዲንግ ሪቴን ኢንዲንግ ስንት ይሆናል 390 ይሆናል ይሄ 390 ማለት የት የሚሄድ ነው ይሄው እዚሽ ጋር ቢጊኒንግ ሆኖ የሚሄድ ነው ወይም ደግሞ በፊት የነበረው 400 ነው አሁን ያስተካከል ነው አጀስትመንት ይሰራል 60 አማውንት ነው ስለዚህ ቢጊኒንግ ሪቴን ኢንዲንግ የ2006 ወይም የ2005 ኢንዲንጉ 390 ነው ኔት ፕሮፊት 240 ነው ዜን ኢንዲንግ ሪቴን ኢንዲንግ 630 ነው ስለዚህ የመጀመሪያው በሪቴኒንግ ሲምፕሊ ጆርናል ኢንትሪ ሰርተን ብናስገባ ነው ይሄኛው ደግሞ ኮምፓራቲቭ ስቴትመንት ብንሰራ የ2005 ነው የ2004 የ2006 ነው በዚህ ልክ ብንሰራ ነው ማለት ነው ኦኬ ሌላኛው እንግዲህ ስንጠቀልለው ሰመራይዝ እናደርግ ዲስክሎዘር ነው እንዴት ነው ዲስክሎዝ የምናደርግ ለአካውንቲንግ ፖሊሲ ባለፈው ወርተናል እነዚህ ነገሮች ሁሉ ዲስክሎዝ ሪዝን ፎር ቼንጅ አማውንት ኦፍ አጀስትመንት the fact which is comparative figure የቀረበበት ዲስክሎዝ መደረግ አለበት ኢምፕራክቲካብል ከሆነ ኢምፕራክቲካብል የሆነበት ሪዝን መጠቀስ አለበት corrections of error natures of the period error አማውንቱ እንዴት ነው ኮሬክሽን የሰራ ነው ሪትሮስፔክቲቭ ኮሬክሽን አፕሊካብል ወይም ፕራክቲካብል የማይሆን ከሆነ ዲስክሪፕሽን ማስቀመጥ አለብን and changing accounting estimate ከሆነ ደግሞ ለምንድን ነው ቼንጅ ያደረግነው current period and future period አፌክቱን በደንብ ማሳየት አለብን ማለት ነው ኦኬ ስለዚህ ሰመራይዝ እናድርግና እንጨርስ አካውንቲንግ ፖሊሲ ከሆነ ምን ያስፈልጋል period adjustment ያስፈልጋል ያለ ምንም ክርክር retrospective adjustment ያስፈልጋል corrections of error ከሆነስ material amount ከሆነ retrospective adjustment ያስፈልጋል immaterial ግን ከሆነ current period ላይ ብቻ ይሆን ነበር and accounting estimate ግን ከሆነ always current and future period ላይ ብቻ ነው አፌክት የምናደርገው ማለት ነው ኦኬ ውድ ቤተሰቦቼ ለIAS 8 ያዘጋጀውላችሁ ቪዲዮ ይሄንን ይመስላል thank you